እንኳን ለብርሃነ መስቀሉ በሰላምና በጤና ደረሳችሁ። አደርሰናል እንግዲህ እንደምንም አርገን። እንግዲህ የመጣነው የመስቀል በዓል አከባበር በአዲግራት ምን ይመስላል? ተመልከት እንግዲህ አቦከው የቆጡን አወርድ በብላ የብብቷን ጣለች እንባል ይኛው ሲዶጁን እኮ እናመጣላችኋለን ብለናቸው ነበርኩ ያዘዝ ምኑን ይዘንላችሁ እንዴ ያለውን ይዘን አሁን ባለሙያ ሆንሽ እዚህ እንዴ እሺ ከመታይልክ ማለት ነው እንቅስቃሴው አልዩ ነው ማለት ነው ያላ የከበረው የከበ كاريتو موچي ريج يازي چوبا كارا سا موچي نبريج دبت ما طلطا سير نو مساو قبك اني انت موديل اللي فلكو يا مريم ወስበል ይዟል የተያዘ ነገር እንፋሽ ውስጥማ ቤንዚን አለ አይዞዋ ወይ ጥሉ ስጡን ወይ ጥለልን ነው ነገር ባካል እና ለየአንዳንዳቸው እንደዚህ እየተሰራል እደፋችሁ ደፋችሁ ወይ ሀገር ካለ ሀገር አለ ይህንንና ሌሎችንም ዝግጅቶች በኢቢኤስ ቲቪ የመስቀል ቀን ይጠብቁ። በዚህ አጋጣሚ ምርትና አገልግሎቶን ያስተዋውቁ። መልካም በዓል።